ውሃና ፍሳሽ ባለስልጣን በኤሌክትሪክ ኃይል መቆራረጥ ምክንያት ውሃ ማዳረስ አልቻልኩም አለ። የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን በኤሌክትሪክ ኃይል መቆራረጥ ምክንያት ንጹህ የመጠጥ ውሃ በአግባቡ ማዳረስ አልቻልኩም አለ። ባለስልጣኑ የኢትዮጵያ ኤሌክትሪክ አገልግሎት የኤሌክትሪክ ኃይል ስርጭቱን ሳያሳውቅ ጭምር ያቋረጠ በመሆኑ በተለይ በምዕራብና በምስራቅ አዲስ አበባ የውሃ አቅርቦት ተቋርጧል ብሏል። የአዲስ አበባ ውሃና ፍሳሽ ባለስልጣን የአዲስ አበባ ከተማን ንጹህ የመጠጥ ውሃ ፍላጎት ለማርካት በቢሊየን ብር የሚቆጠር በጀት እየመደበ በርካታ የገጸ ምድርና የከርሰ ምድር ፕሮጀክቶች በማካሄድ ላይ ይገኛል። በአሁኑ ወቅት በሰሜን አዲስ አበባ በቦታ አቀማመጥ ምክንያት የውሃ አቅርቦት መስተጓጎል አጋጥሟል። የአዲስ አበባ ውሃና ፍሳሽ ባለስልጣን የኮሙኒኬሽን ጉዳዮች ደጋፊ የሥራ ሂደት ባለቤት አቶ እስጢፋኖስ ብስራት ለሪፖርተር እንደገለጹት በሰሜን አዲስ አበባ የተፈጠረውን የውሃ አቅርቦት ችግር ለመቅረፍ የጉድጓድ ቁፋሮ እየተካሄደና ወደ ስርጭትም እየተገባ ነው። በለገዳዲ ፕሮጀክት በዚህ ዓመት 86000 ሜትር ኪዩብ ውሃ ለማመንጨት የ17 ጉድጓዶች ቁፋሮና መሳቢያ ጣቢያ ሙከራ መጠናቀቁ ተገልጿል። ከንቲባ ድሪባ ኩማ በሰኔ 2009 ዓ.ም ምረት በተካሄደው የምክር ቤት ስብሰባ ላይ ይሄ ፕሮጀክት ሲጠናቀቅ ከፍተኛ የውሃ አቅርቦት ችግር ባላቸው የሰሜንና የምስራቅ አዲስ አበባ ነዋሪዎች ችግር እንደሚቃለል ገልጸው ነበር። የአዲስ አበባ ውሃና ፍሳሽ ባለስልጣንን እጅግ የሚያሳስበው ጉዳይ ግን የኤሌክትሪክ ኃይል መቆራረጡ ተገማች አለመሆኑ ነው። አቶ እስጢፋኖስ እንደገለጹት ከኢትዮጵያ ኤሌክትሪክ አገልግሎት ጋር በሚካሄዱ የተለያዩ መድረኮች ድርጅቱ ኃይል ከመቆራረጡ በፊት ቅድሚያ እንዲያሳውቅ መግባባት ላይ ተደርሶ ነበር። ነገር ግን የኤሌክትሪክ አገልግሎት ድርጅቱ የኃይል አቅርቦት ሲያቋርጥ ቀደም ብሎ እያሳወቀ ባለመሆኑ ከፍተኛ ችግር እየተፈጠረ ነው ብለዋል። አቶ እስጢፋኖስ የችግሩን ውስብስብነት ሲያስረዱ የኤሌክትሪክ ኃይል ከተቋረጠ በኋላ ሲለቀቅ እንኳን ወዲያውኑ የውሃ ስርጭቱ እንደማይስተካከል ገልጸዋል። ጄኔሬተርም 24 ሰዓት መስራት ስለማይችል ንጹህ የመጠጥ ውሃ በአግባቡ ማዳረስ አልተቻለም። በዚህ ምክንያት ውሃ በሁለትና በሶስት ቀናት ያገኙ የነበሩ አካባቢዎች ጭምር ከአምስትና ከስድስት ቀናት በላይ ውሃ ሳያገኙ እየቆዩ መሆኑን ጨምረው አስረድተዋል። የኢትዮጵያ ኤሌክትሪክ አገልግሎት የስርጭት ዘርፍ ስራ አስፈጻሚ አቶ መስፍን ብርሃኔ አስተያየት እንዲሰጡ ለማድረግ ሪፖርተር ያደረገው ጥረት አልተሳካም።